መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን በረድኤት ሕዝቦቿን በፍቅር ይጠብቅልን በዓሉን የሰላም የፍቅር በዓል ያድርግልን ከብርሃነ ጥምቀቱ ረድኤት በረከት ይክፈለን የቸርነቱ ሥራ ከእኛ እንዳያረቅብን በረድኤት እንዳይለየን አባታችን ሆይ ልንጸልይ በሰማያትም ብትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት ምግባችንን ዛሬ ዘንድ በደላችንን ይቅር በለን ወራክሊቶስ
እግዚአብሔር አባሃዜ ኩሉ ዓለም አምላክነ ወብሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወብሩክ መንፈስ ቅዱስ ጳራክሊጦስ መስፍን ወመንጽሔ ኩልነ Ah.
Yeah.
ነው